በጠቅላይ ሚኒስትር አብይ አህመድ ጠሪነት በውጭ ሀገራት የሚገኙ ኢትዮጵያውያን እና ትውልደ ኢትዮጵያውያን ሀገራቸው ሲመጡ ያላቸውን ቆይታ ለማሳመር ከወትሮ ባሻገር የትራንስፖርት እንቅስቃሴው ትኩረት እንደሚሻ የአዲስ አበባ ከተማ ትራንስፖርት ቢሮ በዘርፉ ከተሰማሩ አካላት ጋር ባደረገው ውይይት አመላክቷል። የቢሮ ኃላፊ አቶ ዳዊት የሽጥላ በመድረኩ እንዳሉት እንግዶቹን በስርዓት ማስተናገድን ጨምሮ ሁሉም በትራንስፖርት ዘርፍ ላይ የተሳተፉ የታክሲ ማህበራት በትብብር ሊሰሩ ይገባል። የሀገራችን ኢትዮጵያ እንግዳ ተቀባይነቱ ምናምን የሚለውን ተግባራዊ ማድረግ ይጠበቃል። ወጥተው እየተመለሱ እስከሆነ ድረስ እንግዶች ናቸው። እነዚህን እንግዶች የምንቀበልበት መንገድ በኢትዮጵያዊነት ባህል መሆን አለበት ማለት ነው። በተናጠል የሚደረገውን የተሳለጠ አገልግሎት የመስጠት ፍላጎት ወደ አንድ በማምጣት እንግዶቹ በቀጣይነት በሀገራቸው የተለያዩ የልማት እንቅስቃሴዎች ላይ ጥሪታቸውን እንዲያውሉ አስቻይ ሁናቴዎችን መፍጠር እንደሚገባም አቶ ዳዊት አጽንኦት ሰጥተዋል። ከዛሬ ጀምሮ ወደ ተሟላ በየተናጠል በየማህበሩ እየተደረገ ያለ ጥረት አለ፣ ግን ወጥ በሆነ መንገድ ወደ ተሟላ መልክ ማሳደግና ቆይታቸውን እየተረጋጋ አስደሳች የሚያርፉበት አገራቸውን ዳግም ለመጎብኘት የሚመኙበት እንዲሆን በቀጣይም ደግሞ እዚህ የትራንስፖርት ኢንዱስትሪውን ጨምሮ በሌሎች የኢኮኖሚ ዘርፎች ጭምር ያፈሩትን ጥሪት ይዘው መጥተው ኢንቨስት ለማድረግ የሚያነሳሳ ፍላጎት እንዲያድርባቸው የሚያደርግ ይሄ የራይድ እና የታክሲ አገልግሎት ማህበራት ከፍተኛ ኃላፊነት እንዲወጡ ይጠበቃል ማለት ነው። በመድረኩ ላይ የተሳተፉት የትራንስፖርት ማህበራት ተወካዮች በስራቸው የሚገኙ አሽከርካሪዎች የተሳፋሪዎቻቸውን ደህንነት ከማረጋገጥ አኳያ የደረሱበት ድምዳሜ እንዳለ አስረድተው ህገወጥ በሆነ አሰራር በተለይ ከተፈቀደ ተመን ውጪ ማስከፈልና ተያያዥ ጉዳዮችን አንስተዋል። በተለይ አዲስ አበባ ከተማችን በጣም ሰፊ ነች። ከጫፍ ጫፍ ቤተሰብ ጋር አካባቢ የተለያየ አካባቢ እነዚህ ሰዎች ሊንቀሳቀሱ ይችላሉ። ከኛ የሚጠበቀው እነዚህ ሰዎች በቅንነት የማገልገል ነው። ከኤርፖርት ላይ አቀባበል ለማድረግ ሂደቶች ጀምረናል። እሱም የመጀመሪያ ቦታ የተከለለ ቦታ እንዲሰጠን በደብዳቤ ጠይቀን የደብዳቤ ምላሽ አሁን በቅርብ እጃችን ይገባል ብለን ተስፋ እናደርጋለን። መኪናዎቻችን እኛ እየታሰሩብን ነው ያለሁት በኤርላይንስ ግቢ ውስጥ። ምክንያቱም አንድ እንግዳ ይዘን አውርደን እቃ ረስቶ ልንሰጥ በምንሄድበት ሰዓት መኪናውን 5 ደቂቃ አቁመሃል ተብሎ መኪናዎቻችን ይታሰራሉ ኤርላይንስ ግቢ ውስጥ። ይህንን ብታመቻቹልን ታሪፋችሁን እንኳን እንደገና ሪአሬንጅ አድርገን ማንም ሰው በራሱ በጠራው አይሄድም፣ በታሪፍ እንዲንቀሳቀስ እሱ ላይ እየሰራ ነው። ህጋዊ ወዳልሆነው ሄዶ የሆነ ችግር ቢደርስበት ኤርፖርት ውስጥ እንደዚህ ተደረገ ብሎ ኮምፕሌን ይመጣል። ያ ኮምፕሌ እንግዲህ እኛ ጋር አልፎ በሌላ ነው የተጠቀመው ማለት ነው፣ ህገወጥ በሆኑት ላይ እና እነሱ ላይ ምን እየሰራችሁ ነው? በህግ ከተተመነ ዋጋ ውጪ እንግዶቹን ተጨማሪ ሂሳብ በሚጠይቁ ማንኛውም አሽከርካሪዎች ላይ እርምጃ እንደሚወሰድ ኮሚሽነር ጌቱ አሳስበዋል። ይህንን አጋጣሚ ተጠቅመው የኢትዮጵያን ስም ለማጠልሸት የተሰማሩ ኃይሎች መኖራቸውንም ኮሚሽነሩ እንዲሁ አንስተዋል። የሽብር ኃይሉ እንግዲህ አዳክመነዋል። ፍላጎቱ ግን አሁንም ምቹ ሁኔታ ካገኘ ያው እነዚህ ወገኖቻችንም በተለያየ መንገድ በወንጀልም የያዙትን የተለያዩ ነገሮች ለመንጠቅ ለመዝረፍ የራሱን ኃይል ማሰማራቱ ያው አልፎ አልፎ መነሰራቸው ኦፕሬሽን እንደዛ አይነት ምልክቶች ስላሉት በሌብነት በቅሚያ የምንቆጣጠራቸው ሰዎች አንዳንዱ በቀጥታ የነሱን ተልእኮ ይዘው መሄዱ እንደሆኑ ማሳያ መረጃዎች ስላሉ ነው ይሄን እናነሳው። ስለዚህ በዚህ መንገድ ለወንጀል የሚመች አንድም ነገር መኖር የለበትም ነው። ለእንግዶቹ ተገቢና ትክክለኛ መረጃ መስጠት የሁሉም አሽከርካሪ የሞራልም ሆነ የህግ አስገዳጅነት እንዳለበትም የመዲናዋ ሰላምና ደህንነት ቢሮ ኃላፊ ቀና ያደት አስምረውበታል። ጠቅላላ የትራንስፖርት አገልግሎት የሚሰጡት ተሽከርካሪዎች በሙሉ ሴፍ በሆነ መንገድ ለዲያስፖራው እንዲሰጡ ማድረግ አለበት ነው። ኢቭን የምንሰጣቸው መረጃ ትክክለኛ መሆን አለበት። እንግዲህ መጀመሪያ ሲመጡ ሲገናኙ ከሹፌሩ ጋር ያልሆነ መረጃ የሚሰጥ ከሆነ ትክክል አይሆንም። ያልሆነ ቦታ ይዟቸው የሚሄድ ከሆነ ትክክል አይደለም። ለስርቆት ለዘረፋ የሚጋለጡበትን ሁኔታ በተለያየ መንገድ የሚያመቻች ከሆነ ትክክል ሊሆን አይችልም። ስለዚህ ሴኩሪቲያቸው ሰላማቸው ተረጋግጠው
ኢትዮጵያቸውን በደንብ እንጆይ አርጎ በሰላም የሚመለሱበትን ሁኔታ ማመቻቸት አለብን እንዴ? በየትኛውም የትራንስፖርት ማህበራት የሌሉ ነገር ግን በማህበራት ውስጥ አባል ሆነው እየሰሩ ያሉ ግለሰቦች ስለመኖራቸው የአዲስ አበባ ፖሊስ ኮሚሽን ኮሚሽነር አስረድተዋል። በራይድም ሆነ በየትኛውም ዘርፍ የተሰማሩ አሽከርካሪዎች ልዩ ምልክት እንዲኖራቸው ከስምምነት መደረሱንም ከመረኩ ያገኘነው መረጃ ያስረዳል።